ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች፣ ሀገር ውስጥም ባህር ማዶም ያላችሁ ኢትዮጵያውያንና ትውልድ ኢትዮጵያውያን እንዲሁም ኢትዮጵያን ወዳጆች ኤርትራውያንን ጨምሮ በያላችሁበት የዓለም ዳርቻ ሰላምታ ይድረሳችሁ። ለቻናሌ አዲስ የሆናችሁ ሰብስክራይብ በማድረግ እንዲሁም የሚለቃቸው አዳዲስ ቪዲዮዎች በፍጥነት ወደ እናንተ እንዲደርሱ የደውል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። እንዲሁም ቤተሰብ የሚሆናችሁም ያልሆናችሁም ላይክ እና ሼር እንዲሁም ደግሞ አስተያየታችሁን በኮሜንት እንድታስቀምጡ ስል ጠይቃለሁ። ለዛሬ ይዤላችሁ የቀረብኩት ለፍቅሬ ስል የተሰኘ በአንዲት እህታችን ላይ የሆነ ወይም የተደረገ እውነተኛ የፍቅር ታሪክ ነው። ዛሬ በዛሬው ርዕስ ክፍል 1ን የማስደምጣችሁ ይሆናል። እስከ ክፍል 15 ድረስ የሚቆይ ትረካ ነው። እንደምትወዱት ባለሙሉ ተስፋ ነኝ። ቀጥታ ወደ ፕሮግራሙ የምወስዳችሁ ይሆናል። አብራችሁን ቆዩ። ለፍቅሬ ስል የህይወት ፈተና ብዙሃን ላይ ያለ ቢሆንም የኔ ግን ለየት ይላል። ተወልጄ ያደግኩት በገጠሪቷ የሀገራችን ክፍል ደሴ ላይ ነው። ግን አክስቴ ገና በሰባት ዓመቴ ከቤተሰቦቼ ነጥላ ልታስተምረኝ እንደምትፈልግ ተናግራ አዲስ አበባ መሀል አራዳ ፒያሳ ላይ ይዛኝ ሄደች። መማር ብርቅ ስለነበርና ከተማም እንደገነት ስለምናስብ ማንም ሰው አላዘነም ነበር። እንደውም እድለኝነቴን እየነገሩ በደስታ ሸኝ። በእርግጥ ከገጠሩ ቤታችን ይህ እጅግ ይለያል። በተለይ ፒያሳ ለኔ ውብ ትዝታን ጥሎብኛል። ሁሉ ነገር አዲስ ቢሆንም ልጅ ስለነበር ለመመነድ አልተቸገርኩም። አክስቴና ሶስት ሴት አንድ ወንድ ልጆቿ ይኖራሉ። ባሏ ቤቱን አውርሷቸው ሙቷል። ከኔ ጋር አምስት ሞላን ማለት ነው። ሁለት ዓመታትን የእውነት ደስተኛ ነበር። እንደ ከተማ ልጅ ሞልቀቅ ሁላ አርጎኝ ነበር። Bye.
ህይወት ይኖርዋለሁ።